በተማሪዎች እገታ ተጠያቂው መንግስት ነው። ባዛሬ አስተመስገን የሚሊዮኖችን ልብ የሰበረው የተማሪዎች እገታ አሁንም መቋጫ አላገኘም። ከፊሉ ወገን በሰላም የመመለሳቸው ነገር አብቅቶለታል የሚል አስተያየት እየተነዘረ ነው። የቀረው ከመንግስት ጋር ቁርጥ ያለው ነገር እስኪታወቅ አሁንም ተስፋ መቁረጥ አያስፈልግም ይላል። እውነት ከማን ጋር እንዳለች ጊዜ የሚመለሰው ቢሆንም የመንግስት ዝምታ ግን ከትላንት የገዢዎቻችን ምን ታመጣላችሁ አስተሳሰብ አለመላቀቃችንን ያረጋግጣል። ነገራችንን ለያይተን ለመመልከት እንሞክር። ጠቅላይ ሚኒስትር አብይ አህመድ ከአመት በፊት የሚጠብቀኝ የእናቶች ጸሎት ነው ሲሉ ተደምጧል። በቅርቡ ደግሞ አዲስ የመሰረቱትን ፓርቲ አስመልክተው ሲናገሩ ብልጽግና የእናቶች ጸሎት ውጤት ነው ብለዋል። ዶክተር አብይ በአፋቸው እንዲህ ቢሉም የእናቶች እንባ ግን የሚገዳቸው አልሆኑም። ስልጣን በያዙ በደቂቃዎች ውስጥ ስለ እናታቸው ፍቅር አውርተው የብዙዎችን ቀልብ የሳቡት ሰው አሁን ነገር ዓለሙን የረሱት መስለዋል። በእርግጥ አንዳንዶች መንግስት ነገሩን በሚስጥር ለመፍታት እየሞከረ ስለሆነ ጠቅላይ ሚኒስትሩ ባላለቀ ነገር ላይ አስተያየት አለመስጠታቸው ተገቢ ነው የሚል አስተያየት ይሰነዝራሉ። ግን እነዚህ ወገኖች ድርድር እያደረግኩ ነው ማለቱ ማንን ሊያበሳጭ እንደሚችል አይነግሩንም። በየትኛውም ዓለም ያለ ታጣቂ ቡድን ለምን እየተደራደርኩት ነው ተባለ ብሎ እርምጃ ሲወስድ ታይቶ አይታወቅም። እውነታው እሱ ከሆነ ዶክተር አብይ ሚዲያዎችን እንኳን ባይጠሩ በማህበራዊ ድረገጻቸው ላይ ወደ ኤርትራ ልሄድ ነው ከሚለው በላይ ስለ ሁኔታው ትንሽ ማለት ይችሉ ነበር። እሱ ባይቻላቸው እንኳን የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የደህንነት ቢሮ አሊያም የክልሉ ፖሊስ መግለጫ እንዲሰጡ ማድረግ ይችሉ ነበር። ዝምታቸው ትርጉሙ ብዙ ይመስላል። የኢትዮጵያ ፖለቲካም የመሪ እንጂ ያስተሳሰብ ለውጥ አለማምጣቱን ያሳያል። እንደውም በተወሰኑ ጉዳዮች ላይ ካለፈውም የባሰ ስርዓት ውስጥ እየገባን ይሆን ያስብላል። ከአመታት በፊት ከደቡብ ሱዳን የታጠቁ ቡድኖች የኢትዮጵያን ድንበር ተሻግረው በርከት ያሉ የጋምቤላ ህፃናትና የቀንድ ከብቶችን መውሰዳቸው ይታወሳል። ይህን ተከትሎም የሀገር መከላከያ ሰራዊት የጎረቤት ሀገር ድንበርን አቋርጦ የተወሰዱ ህፃናትን ከገቡበት ገብቶ ወደ ቀያቸው መልሷል። ከዚህ ተግባር ሁለት ነገሮችን መማር የሚያስፈልግ ይመስላል። ቀዳሚው ነገር በጊዜው የነበረው የሀገሪቱ የደህንነት መዋቅር ችግሩ ቀድሞ ባይከላከል እንኳ ከተፈጠረ በኋላ አጋሾቹ የት እንደገቡ በአጭር ጊዜ ውስጥ የማወቅ አቅሙ ነበረው። የመከላከያ ሰራዊቱም ዜጎችን በጥንቃቄ ከአጋሾች በሚያስለቅቅበት አቋሙ ላይ ይገኝ ነበር። አሁን በሁለቱም ሂደት ወደ ኋላ የተመለሰን ይመስላል። የሀገሪቱ የደህንነት መስሪያ ቤት የታገቱ ተማሪዎች ወደ ቤተሰብ ይደውሉበት የነበረውን ስልክ በመጥለፍ ችግሩን በፍጥነት ለመፍታት አልሞከረም። አስገራሚው ነገር ግን እሱ ብቻ አይደለም። ይህ ተቋም አዲስ አበባ ውስጥ ተቀምጠው የፖለቲካ ተሳትፎ ያላቸውን ዜጎች ስልክ መረጃ ሲመነትፍ ይውላል። ከፍ ሲልም ለክስ የሚመቹ ነገሮች ሳይቀር ይፈጥራል። ጋዜጠኛ ኤልያስ ገብሩ በቅርቡ በዚሁ ሚዲያ ላይ በነበረው ቆይታ ሲናገር እንደሰማ ነው የደህንነት መስሪያ ቤቱ የማህበራዊ ድረገጹን ጠልፎበት እንደነበር ከታሰረ በኋላ አረጋግጧል። ሌሎች ከሰኔ 15ቱ ጥቃት ጋር በተያያዘ አቃቤ ሕግ ክስ የመሰረተባቸው ሰዎችም ጥቂት የማይባል የስልክ ልውውጣቸው ወንጀለኛ ለመሆናቸው ማስረጃ ተደርጎ ቀርቧል። የሀገራችን የደህንነት መስሪያ ቤት ስለ ጉዳዩ ምንም ባለማለቱ የሚወቀሰውን ያህል መረጃ ሰጥቶስ ቢሆን ብሎ ማሰቡም ነውርነት የለውም። ተቋሙ መረጃ ሰጥቶ ከሆነ በአካባቢው ያለውን የዜጎች ደህንነት ለማስከበር የተቋቋመው ኮማንድ ፖስት ከወቀሳ አያመልጥም። በዚህ በኩል ደግሞ በአካባቢው ያለው የመከላከያ ሰራዊት በተለይም በቅርብ ርቀት ላይ ያለው የምዕራብ ህዝብ ኃላፊነታቸውን ባለመወጣታቸው ሊጠየቁ ይገባቸዋል። የተማሪዎች እገታ ጉዳይ በእርግጥ ቁጭ ብሎ ጣት እንደመጠቆም ቀላል መፍትሄ የለውም። ይሁን እንጂ ወደ ተግባር ንግባ ከተባለ መፍትሄውን ሩቅ በሚያደርጉ መሰናክሎች የተተበተበ ነው። በአካባቢው ያለው የመንግስት መዋቅር ከፈራረሰ ውሎ አድሯል። እስከ ቅርብ ጊዜ ድረስም በኦሮሚያ ክልል ባሉ ዞኖች መካከል 7 ያህሉ ከመንግስት እጅ መውጣታቸው ይታወቃል። በጃልምሮ የሚመራው የኦነግ ሰራዊትም በእነዚህ አካባቢዎች የራሱን መዋቅር በመመስረት ከማህበረሰቡ ሳይቀር ግብር መሰብሰብ መጀመሩ ሲነገር ቆይቷል።
በማህበራዊ ድረገጽ ላይ በቅርቡ የተለቀቁ ፎቶዎች እንደሚያሳዩት ደግሞ የኦነግ ሸኔ አባላት በተለይ በምዕራብ ኦሮሚያ ገጠራማ አካባቢዎች በግልጽ ተላልቅ ህዝባዊ ውይይቶችን እስከማድረግ ደርሰዋል። የዚህ ሁሉ ድምር ውጤት ደግሞ ታጋቾችን የማስለቀቁ ሂደት ኢትዮጵያ ውስጥ ባለ አካባቢ የሚካሄድ ሳይሆን ራስ ገዝ ሊባል ከሚችል አካል ጋር ድርድር ይፈልጋል። ይህ ደግሞ ድርድሩንም ሆነ የኃይል እርምጃውን ከባድ ያደርገዋል። ከምንም በላይ ተማሪዎቹ ከህዝቡ ጋር ውለው በሚያድሩት አጣቂዎች የታገቱ መሆናቸው እርምጃ ለመውሰድም የሚያስችል ሁኔታ እንደሌለ ያረጋግጣል። እንዲህ ያለው ነባሪ ሁኔታ ግን የመንግስትን ወንጀለኝነት አያቀለውም። የለውጥ ኃይሉ የተረከባት ኢትዮጵያ በርካታ የጸጥታ ችግሮች የሚስተዋልባት ብትሆንም እገታና የመንግስት ባለስልጣናት ግድያ እንዳልነበራት ግን አያከራክርም። ጠቅላይ ሚኒስትሩ ስልጣን በያዙ ሰሞን የነበረው ነባራዊ ሁኔታም አሁን ካለው ጋር ሲነጻጸር የተሻለ የሚባል መሆኑ አያጠያይቅም። ይሁን እንጂ የፖለቲካ ምህዳሩን ማስፋት በሚል በአግባቡ ባልጠና አካሄድ ሽፍታውም ሰላማዊ ታጋዩም እኩል የሚፈነጭባት ሀገር ተፈጠረች። ከአመት በፊት በቡራዩ የሆነውን ነገር ጠቅላይ የፖለቲካ አካሄዳችንን ቁልጭ አድርጎ የሚያሳይ ቢሆንም እሱን ለመረዳት የሚችል ሰው በለውጥ ኃይል ውስጥ ባለመኖሩ መንግስትም ህዝብም እኩል ሀዘን ተቀማጭ ሆኑ። በዚህ የተነሳም በዘመናዊ ታሪካችን አስደንጋጭ የሚባልን መገዳደል ባህር ዳርና አዲስ አበባ ላይ ተመለከትን። የለውጥ ኃይሉ ግን ይህም አስደንግጦት ችግሩን በአግባቡ በመተንተን መፍትሄ ከማስቀመጥ ይልቅ ሰበብ መደርደር ላይ ተጠመደ። ጠቅላይ ሚኒስትሩም ኢትዮጵያ አትፈርስም የሚለው መፈክር እያሰሙ ከዛሬ ደጃፍ ደረሱ። በርግጥ ኢትዮጵያ ብቻ ሳትሆን ማንም ሀገር ለመፍረስ አልተመሰረተም። ነገር ግን መንግስታት ባልሰሯቸው ስራዎችና ጠላቶች ባስቆጠሯቸው ድሎች በርካታ ሀገራት ሲፈራርሱ ተመልክተናል። ሩቅ ሳንሄድ የኢትዮጵያ ክፋይ የምትባለው ኤርትራ ተገንጥላ ስትሄድ ከማየት በላይ ምን ማስረጃ ያስፈልጋል? የለውጥ ባህሪ ነው የሚለው አጉል የራስ መደለያ ያደነዘዘው የለውጥ ኃይል ኢትዮጵያን አይታ ወደማታውቀው ልማድ ውስጥ እያስገባት ነው። ከቅርብ ጊዜያት ወዲህ በጎንደርና በወለጋ የሚስተዋለው የግለሰቦች እገታም ለዚህ አብነት ነው። በሰሜን ጎንደር ያሉ የታጠቁ ወገኖች ንጹሃን አግተው ሲያሻቸው የሚገሉ፣ ደስ ሲላቸው ገንዘብ የሚቀበሉ ከሆኑ ውረው አድረዋል። በአካባቢው የሚያልፉ አሽከርካሪዎች ሳይቀሩ ሰልፍ ወጥተው መንግስት ስርዓት ያስከብርልን እስከማለት ደርሰዋል። በምዕራብ ኦሮሚያና ቦረና አካባቢዎችም ስርዓት አልበኝነት ነግሷል። በሊቢያ እንደተፈለፈሉ ታጣቂ ቡድኖች ማንም መሳሪያውን የታጠቀ ኃይል ያሻውን የሚያደርግባቸው ሆነዋል። ለዚህ ደግሞ ተቃዋሚዎችን እስከ መሳሪያቸው አስገብቶ ለድርድር የጋበዘው የሀገሪቱ መንግስት ትልቁን ኃላፊነት ይወስዳል። ጠቅላይ ሚኒስትር አብይ አህመድ እኔ ሰው ገድዬ የማውቅ ይመስል ይቅርታ ጠይቅ አትበሉኝ የሚል ምላሽን ለብፁዓን አባቶች መስጠታቸውን በቅርቡ ሰምተናል። እውነት ነው፣ እሳቸው በእጃቸው ሰው ሞቶ ላያውቅ ይችላል። ነገር ግን የአንድ አገር መሪ ተጠያቂነት እሱ በመተኮሱና ሌላው በመተኮስ የሚፈጠር አይደለም። ሌተናል ኮሎኔል መንግስቱ ኃይለማርያም ከጋዜጠኛ ገነት ጋር በነበራቸው ቆይታ በእሳቸው የስልጣን ዘመን ስላለቀው ሰው ይቅርታ እንዲጠይቁ ሲጋበዙ እኔ ሰው አይደለም ትንኝ ገድዬ አላውቅም የሚል ምላሽ ሰጥተው ነበር። እንዲህ ያለው አስተሳሰባቸው ግን ከተጠያቂነት አላተረፋቸውም። በመሆኑም መንግስት በራሱ ወታደሮች ብቻ ሳይሆን በተቃዋሚዎቹ ለሚሞቱትና ለሚሰቃዩት ንጹሃን ዜጎች ተጠያቂ የማይሆንበት ምንም ምክንያት የለም። እንዲህ ያለው ተጠያቂነት ግን የግድ ከፍትህ ስርዓቱ ብቻ የሚገኝ ሳይሆን ከህሊናዊ ዳኝነትም ሊመነጭ ይገባዋል። አቶ ንጉሱ ጥላሁን የታገቱ ተማሪዎች መፈታታቸውን አፋቸውን ሞልተው በቴሌቪዥን ስክሪኑ ላይ ቢነግሩንም ከዛ በኋላ እሳቸውም እንደ ታጋቾቹ ድምጻቸውን አጥፍተዋል። በእርግጥ አቶ ንጉሱ የተደበቁት ከእሳቸው የማይጠበቅ የማይጨበጥ ወሬም በማውራታቸው ነው። በዚህ ተግባራቸው ደግሞ ልጅ ባለው ወላጅ ቦታ ሆኖ ቢያስቡ ቢያንስ የያዝኩት ስልጣን ይቅርብኝ ብለው ከአራት ኪሎ ይወጡ ነበር። የኦሮሚያ ክልል ምክትል ርዕሰ መስተዳደር ሽመልስ አብዲሳም እመራዋለሁ ብለው ደረታቸውን ነፍተው በየቴሌቪዥኑ ላይ በሚቀርቡበት ክልል ይህ በመፈጠሩ ከስራቸው በገዛ ኃላፊነታቸው መልቀቅ ነበረባቸው። በአንድ ወቅት ለምክትል ርዕሰ መስተዳድሩ ምስክርነት የሰጡት ዶክተር ዳኛቸው አሰፋ አቶ ሽመልስ የላቀ የፍልስፍና ተማሪ ነበር ብለውናል። በእርግጥ የዶክተር ዳኛቸው ሐሳብ እውነት ከሆነ ስለ ሞራልና እውነት አብዝቶ የሚሰብከውን ፍልስፍና የተማረው ሽመልስ የሞራል ልዕልናውን በራሱ ላይ አውጆ ሊያሳየን ይገባል።
ፍትህ ከላይ እንደተከስኩት ከፍርድ ቤት ብቻ የሚገኝ ሳይሆን በግለሰብና በተቋማት ደረጃም የሚንጸባረቅ ነው። ከዚህ አንፃር መንግስትም በየደረጃ ባሉ አመራሮች ላይ እርምጃ ወስዶ ማሳየት ይኖርበታል። የክልልነት ጥያቄ ያሰሙ የዞን አመራሮችን ሳይቀር ከሐላፊነት እንዲነሱ ያደረጉት ጠቅላይ ሚኒስትር አብይ ምንም የማያውቁ ልጆችን በእንዝላልነት እንዲታገዱ ያደረጉ አመራሮችን ሁሉ በየደረጃቸው ተጠያቂ እንዲሆኑ ማድረግ ይኖርባቸዋል።